ብራችሁን ቆዩ። መሰለ ገብረውት ነኝ። የብልጽግና ፓርቲ የመጀመሪያውን ጉባኤ ከመጋቢት 2 ጀምሮ ሊያካሄድ ነው። የፓርቲው ጽህፈት ቤት ኃላፊ አቶ አደም ፋራ እንደገለጹት ጉባኤው የንጹሐን ሞትና መፈናቀል፣ የኑሮ ውድነት፣ የመልካም አስተዳደር ችግሮች እንዲሁም ሙስናና ብልሹ አሰራሮችን ለማስተካከል የሚያስችሉ ውሳኔዎች እንደሚተላለፉበት ይጠበቃል። ንብረት የተሆነ ተጨማሪ ዘገባ አለ። ብልጽግና ፓርቲ ከምስረታው በኋላ ለመጀመሪያ ጊዜ የሚያካሄደው ጉባኤ ከፈተና ወደ ልዕልና የሚል መሪ ሀሳብን ይዟል። ጉባኤው ከመጋቢት 2 ጀምሮ በአዲስ አበባ እንደሚካሄድም የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አደም ፋራ ለጋዜጠኞች ተናግረዋል። የመጀመሪያውን ታሪካዊ ጉባኤ ከመጋቢት 2 እስከ 4 ድረስ በአዲስ አበባ ከተማ ያካሄዳል። ጉባኤው በተለየ የትግል ምዕራፍ ላይ ሆነን የምናካሄደው ጉባኤ ነው። የጉባኤው መሪ ቃል ከፈተና ወደ ልዕልና የሚል ነው። የተመረጠበት ምክንያትም ልክ በህልውና ዘመቻው እንዳሳየ ነው። ብዙ ፈተናዎች ውስጥ ሆነንም በወሳኝ ሀገራዊ ጉዳዮች በጋራ ተባብረን ከቆም አቅሞቻችንን አሟጠን ከተጠቀምን ኢትዮጵያን ወደ ልዕልና ማሸጋገር እንችላለን የሚለውን መልእክት ለማስተላለፍ ነው። በዚህ ጉባኤ ፓርቲውን በብቃት የሚመሩ አመራሮች የሚመረጡበት ስለመሆኑም የጽህፈት ቤት ኃላፊው አቶ አደም ፋራህ በመግለጫቸው አንስተዋል። ያለፉትን ዓመታት የለውጥ ጉዞ በጥልቀት በመገምገም የተገኙ ስኬቶችን ጠብቆ ለማስቀጠል፣ የታዩ ድክመቶችን ደግሞ ለማረም እና የተጀመረውን ሁሉን አቀፍ ሪፎርም ወደ ላቀ ደረጃ ለማሸጋገር የሚያስችሉ አቅጣጫዎች ማስቀመጥ ነው። ከዚህ ጋር የተያያዙ ውሳኔዎችንም ማስተላለፍ ነው። በጉባኤው ከሚጠበቁ ውሳኔዎች መካከል ፓርቲውን በብቃት የሚመሩ አመራሮችን መምረጥ አንዱ ነው። በጉባኤው ላይ የሚቀርቡ ሰነዶች ተዘጋጅተዋል ያሉት የፓርቲው ጽህፈት ቤት ኃላፊ ከጉባኤው ቀድሞ የሚሰሩ ስራዎችን አስመልክቶ ማብራሪያ ሰጥተዋል። ቅድመ ጉባኤ ዝግጅቶች በተለያየ መልኩ እየተካሄዱ ይገኛሉ። በጉባኤ ላይ የሚቀርቡ ሰነዶች እየተዘጋጁ ነው። ከጉባኤው ጋር ተያይዞ የሚያስፈልጉ ሎጂስቲክስ እየተዘጋጀ ነው። የተለያዩ የኮሚኒኬሽን ስራዎችን ለመስራትም ሰፋፊ ስራዎች እየተሰሩ ይገኛሉ። በሌላ በኩል ደግሞ ከጉባኤው ቅድመ ዝግጅት ጋር ተያይዞ ከዛሬ ጀምሮ በተከታታይ ቀናት ከመሰረታዊ ድርጅት በቀበሌ ደረጃ የአባላት ኮንፈረንሶች ይካሄዳሉ። በየደረጃው በሚካሄዱ ኮንፈረንሶች ላይ ሁሉም የብልጽግና ፓርቲ አባላት ይሳተፋሉ ተብሎ ይጠበቃል። ዜጎችን እያማረሩ ላሉ ችግሮች በጉባኤው መፍትሄ እንደሚቀመጥላቸው የተናገሩት ደግሞ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ ብልጭጌ ናቸው። የጽንፈኝነት የፖለቲካ እንቅስቃሴ የወለደው እርስ በርስ ግጭት፣ ጦርነት፣ መፈናቀልና የንጹሐን መጎዳት እንዴት ባለ መልኩ መቀልበስ አለብን የሚለው ጉዳይ ላይ ጊዜ ተሰጥቶ ጉባኤውም ይወያይበታል። ማዕከላዊ ኮሚቴም በዚህ ዙሪያ ላይ ዝርዝር ውይይት አካሂዶ አቅጣጫዎችን አስቀምጧል። በጉባኤ ደረጃ ቀርቦ የሚጸድቁ ሌላው ኢትዮጵያውያንን እያማረሩ ያሉ ወይም ሕዝቡን እያማረሩ ያሉ ለምሳሌ በአሁኑ በሀገራችን የሚታዩ የኑሮ ውድነት፣ የአገልግሎት አሰጣጥ፣ ሙስናና ብልሹ አሰራር የሚገናኙ ጉዳዮች ላይም ማዕከላዊ ኮሚቴ ተወያይቶበታል። በማያያዝም የውጭ ኃይሎች ጣልቃ ገብነትና ጫና እንዴት ባለ መልኩ ተቋቁመን እንደ ሀገር ጠንካራ ሀገር መውጣት አለብን የሚሉ ጉዳዮች ላይ ማዕከላዊ ኮሚቴ ተወያይቶበታል። ጉባኤውም ዝርዝር ውይይት አካሂዶ ተጨማሪ ውሳኔዎች፣ ተጨማሪ ሀሳቦችና ተጨማሪ አቋሞች የሚያዙበት እንደሆነ ይታመናል። በፈተናዎች ውስጥ እያለፈ ያለው ለውጥ፣ እያጋጠሙ ያሉ ተግዳሮቶች የሚፈቱበት መንገድ የሚያስቀምጡ ውሳኔዎችም ከጉባኤው ይጠበቃሉ ተብሏል። በኢትዮጵያ ውስጥ እያስኬድን ያለነው ለውጥ ለዘመናት ዋጋ የተከፈለበት ስለሆነ ይሄ ለውጥ እንደ ሌሎቹ ጊዜያት እድሉ እንዳይከሽፍ ብልጽግና ፓርቲ መዋቅር፣ አመራሩ፣ አባሉ፣ መላው ኢትዮጵያና የኢትዮጵያን ወዳጆች፣ የኢትዮጵያ ምሁራን፣ የኢትዮጵያ ሁሉም ፖለቲካ ኃይል
ለዚህ የየራሱን ድርሻ መጫወት እንዳለበት በብልጽግና ፓርቲ ሴንትራል ኮሚቴ ደረጃ ውይይት ተካሂዷል። በጉባኤም ደረጃ በሚገባ ውይይት የሚካሄድበት ነው የሚሆነው። በጉባኤው ላይ 1600 አባላት በድምጽ የሚሳተፉ ሲሆን 400 ተጋባዥ እንግዶች ያለ ድምጽ የሚሳተፉ ይሆናል። ከ38 ሀገራት የተውጣጡ 41 የት ፓርቲ ልዑካንን ጨምሮ የተፎካካሪ ፓርቲ ተወካዮች፣ የሀገር ሽማግሌዎች፣ ባለሀብቶች እንዲሁም የህብረተሰብ ክፍል ተወካዮች በብልጽግና ፓርቲ የመጀመሪያው ጉባኤ እንደሚሳተፉ ተገልጿል። የብልጽግና ጽህፈት ቤት ፓርቲ ጽህፈት ቤት ኃላፊ አቶ አደም ፋራ የሰጡት ሙሉ መግለጫ ከሶስት ሰዓት በኋላ ሙሉ ቃሉን የምናስተላልፍ መሆኑን ገልጻለን። ብልጽግና ፓርቲ ከምስረታው ጀምሮ ለመግባባት ዲሞክራሲ መጎልበት ትኩረት ሰጥቶ መስራቱን የፓርቲው የስራ አስፈጻሚ ኮሚቴ አባላት ገለጹ። ይሁና ባለፉት ዓመታት አክራሪነትና ጽንፈኝነት ለፓርቲው ተግዳሮቶች እንደነበሩ ተገልጿል። ቶማስ ኃይሉ በኢትዮጵያ ከአራታም በፊት ተከስቶ የነበረው የለውጥና የትግል እንቅስቃሴም በሂደት የብልጽግና ፓርቲን ወልዶ ለውጡ በየዘርፉ ማሻሻያዎችን በማድረግ ወደ ተግባራዊ እንቅስቃሴ እንደተገባ የሚያስታውሱት የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባል አቶ ብናልፍ አንዳለም በወቅቱ የነበረው የኢህአዴግ ፓርቲ አደረጃጀት ወቅቱን ያልዋጀ መሆኑ በጥናት ተረጋግጦ አካታች ህብረ ብሔራዊ ፓርቲ ከመመስረት እስከ የርዕዮተ ዓለም ማሻሻያ ማድረግ ተችሏል ይላሉ። ሁሉም የኢትዮጵያ ህዝቦች የሚሳተፉበት ድርጅት ማድረግ ያስፈልጋል በሚል ውሁድ ህብረ ብሔራዊ ፓርቲ እንዲሆን ሆኖ ተዋቀረ ማለት ነው። በዚህ መሀል አፈንግጦ የወጣው ቲፒኤልኤፍ ነው። ቲፒኤልኤፍ እስከ ጥናቱ መጨረሻ ድረስ አብሮ ሲጓዝ ነበር። ጥናቱ ከተጠናቀቀ በኋላ የኢህአዴግ አደረጃጀት በመሰረቱ መፍረስ አለበት የሚለው ድምዳሜ ላይ ሲደረስ በፍጹም መፍረስ የለበትም የሚል አቋም በመያዙ ምክንያት በዚህ የአደረጃጀት እንትን ውስጥ የማይካተትበት ሁኔታ ተፈጠረ ማለት ነው። የኢትዮጵያን ችግር ለመፍታትና የህዝቡን ጥቅም በማስቀደም በየዘርፉ ለውጥ ለማድረግ የተሻለ ራዕይ ይዞ የተነሳው የብልጽግና ፓርቲ የዲሞክራሲና የልማት አጀንዳዎችን ይዞ መምጣቱን ይናገራሉ። ብልጽግና በመሰረታዊነት ሁለት አጀንዳዎችን ይዞ የተነሳ ፓርቲ ነው ተብሎ ሊወሰድ ይችላል። አንደኛው ዲሞክራሲን በዚህ ሀገር መትከል ነው። ዲሞክራሲያዊ ስርዓት መገንባት አልተቻለም። ያንን ኤክሰርሳይዝ እንዲያደርግ ህዝቡ እድል አላገኝም። ስለዚህ ያልተመለሰ ጥያቄ የዲሞክራሲ ጥያቄ ነው። በኢትዮጵያ ውስጥ አሁን ለኢትዮጵያ ከዲሞክራሲ አኳያ ለኢትዮጵያ የሚያስፈልገው ዲሞክራሲ የመግባባት ዲሞክራሲ የሚባለው የሚል አቋም ላይ ተደረሰ። ሁለተኛው ልማት ነው፣ ብልጽግና ነው። በራሱ ወደ ቀደመው የገናና ክብሯ መመለስ ከዛም በላይ የላቀ በዓለም አቀፍ ደረጃ ትልቅ ስፍራ ያላት አገር ሆና እንድትወጣ ማድረግ ዋነኛ የኢትዮጵያ ህዝብ ጥያቄ ነው። ስለዚህ ይሄ ጥያቄ ሁለተኛው የማታገያ አጀንዳ ሆኖ መወሰድ አለበት ተብሎ ወደ እንቅስቃሴ የገባ ፓርቲ ነው። የብልጽግና ፓርቲ የማዕከላዊና የስራ አስፈጻሚ ኮሚቴ ግምገማ የፖለቲካ ፓርቲዎቹ ውህደትን እንደ መልካም ተሞክሮ መገምገሙን ያነሱት ሌላኛው የፓርቲው የስራ አስፈጻሚ ኮሚቴ አባል ወይዘሮ ሙፍሪያት ካሚል አሁን ላይ ኢትዮጵያ የዲሞክራሲ ሽግግር ላይ ትገኛለች ብለዋል። ከነበረው አምባገነን ወይም ከፊል አምባገነን የስርዓት ባህሪ ወደ ዴሞክራሲያዊ ወደሆነ ስርዓት ነው እየተሸጋገርን ያለ ነው። ይሄ ጉዳይ ሂደት መሆኑ እንደተጠበቀ ሆኖ በጅምር ደረጃ እያየናቸው ያሉ ውጤቶች ተስፋ ሰጪ መሆናቸውን ማረጋገጥ የቻልንበት ሶስት ዓመታት ያለፉ መሆናቸውን አይተናል ማለት ነው። የብልጽግና ፓርቲ ከተመሰረተ ባለፉት ሁለት ዓመታት ውስጥ በርካታ ውጤቶችን ቢያስመዘግብም በዛው ልክ ግን በገጠሙት ፈተናዎች አማካኝነት የልማትና የዲሞክራሲ ግንባታ ላይ እክል እንደፈጠረ አቶ ብናልፍ አንዳለም ገልጸዋል። ባለፉት ሁለት ዓመታት በብዙ ፈተናዎች እየተናጠነ የመጣው ካጋጠሙን ፈተናዎች ደግሞ አንዱ የዜጎች ላይ የሚደርሱ ጉዳቶች፣ በዜጎች ላይ የሚፈጸም ወንጀል፣ ግድያ፣ መፈናቀል በጣም እጅግ በጣም በርካታ ጉዳቶች ዜጎቻችን ላይ ደርሰዋል። ለውጡን የማይቀበሉ ይህንን ለውጥን ለመቀልበስ የሚፈልጉ በቲፒኤልኤፍ ፊት አውራሪነት ስፖንሰር እያደረገ የሚያሰራቸው በየቦታው የእሱ ኤጀንት የሆኑ አካላት ስላሉ እነዚህ ኃይሎች የሚፈጥሩት ነው። የኢትዮጵያ ፖለቲካ በአሁኑ ሰዓት ዋናው ችግር አክራሪነት ነው፣ ጽንፈኝነት ነው ብሎ ገምግሟል ብልጽግና።
የብልጽግና ፓርቲ ከመስረታው በኋላ ለመጀመሪያ ጊዜ ከመጋቢት 2 እስከ 4 በአዲስ አበባ ጠቅላላ ጉባኤውን እንደሚያካሄድ ተገልጿል። የኢትዮጵያ አየር ኃይል በህልውና ዘመቻው ከፍተኛ ጀብዱ ለፈጸሙ አባላት የእውቅናና የሜዳሊያ ሽልማት ሰጠ። አየር ኃይሉ የአየር ኃይል ቴክኒሽያኖችንና የኤር ፖሊስ አባላት አሰልጥኖ አስመርቋል። ትግስት ሻ ነው። የኢትዮጵያ አየር ኃይል በተለያዩ የስራ ዘርፎች ያስተማራቸውን ሰልጣኞች በማስመረቅና በህልውና ዘመቻው ከፍተኛ ጀብዱ ለፈጸሙ የሰራዊቱ አባላት የሜዳሊያ ሽልማት ሰጥቷል። በዚህም ሀገራዊ ለውጡን ተከትሎ የተጀመረው ሪፎርም ለማሳካት የኢትዮጵያ አየር ኃይል በሰራዊት ግንባታ፣ በአቪዬሽን የአየር ኃይል መከላከያ ስልጠና፣ በትጥቅ ዘርፍ በፈጠረው ተጨማሪ አቅም የሀገሪቱን የአየር ክልል ከማንኛውም የአየር ጥቃት ለመከላከል የሚያስችል አቋም ላይ መሆኑን ነው የተገለጸው። የበረራ ስልጠናውን ለማዘመን የነበሩንን የስልጠና አውሮፕላኖች ከአናሎግ ወደ ዲጂታል ቴክኖሎጂ በመቀየር የኔቶ ስታንዳርድ የሆኑ ግሮ 120 ቲፒ የተሰኘው የጀርመን ስሪት ተጨማሪ የማሰልጠኛ አውሮፕላኖችን በመታጠቅ እንዲሁም በዘመናዊ ሲሙሌተር የተደገፈ ስልጠና በመስጠት ወጪና ጊዜን ቆጣቢ የስልጠና አካሄድ በመከተል ውጤታማ የስልጠና አቅም እየተገነባ ይገኛል። ከኃይል ውጭ የነበሩትን አውሮፕላኖች፣ ሄሊኮፕተሮችና የአየር መከላከያ መሳሪያዎችን በመጠገንና ወደ ኃይል በማስገባት የተቋሙን ዝግጁነት ወደ ተሻለ ደረጃ ማድረስ ተችሏል። የሜዳሊያ ሽልማትና የማዕረግ ማልበስ የአየር ኃይሉ አባላትን ወደፊት ለሚጠብቃቸው ሀገራዊ ግዳጅ ዝግጁ መሆናቸውን የሚያረጋግጥ ነው ተብሏል። አሁን ያለንበት ሁኔታ የጦርነት ምዕራፎች ተጠናቀቁ እንጂ ጦርነቱ እንዳላለቀ በጥብቅ እንገነዘባለን። በመሆኑም በዛሬው ዕለት የምናደርገው የሜዳሊያ ሽልማት፣ የማዕረግ አለባበስ እና የምርቃት ወደፊት ለሚጠብቀን ግዳጅ በከፍተኛ ሁኔታ የሚያነሳሳን የሞራል ስንቅ መሆኑ ብቻ ሳይሆን መላው የአየር ኃይል ሰራዊት መከላከያ በሚሰጠን አቅጣጫ መሰረት በላቀ የስራ ውጤት ግዳጃችንን ለመፈጸም ዝግጁ መሆናችንን በአየር ኃይል እና በራሴ ስም ላረጋግጥላችሁ ፈልጋለሁ። የኢትዮጵያ አየር ኃይል የቀድሞ ገናና ስሙን በመመለስ በሰለጠኑ የሰው ኃይልና ዘመኑን በሚዋጁ ቴክኖሎጂ በማገዝ ጠንካራ አየር ኃይል ለመገንባት እየተሰራ መሆኑንም ተጠቁሟል። ክቡር ጠቅላይ ሚኒስትር ባስቀመጡት አቅጣጫ ምድር ኃይላችንም ባህር ኃይላችንም አየር ኃይላችንም በከፍተኛ ደረጃ እንዲቀየርና ኢትዮጵያን የሚመጥን እንዲሆን ለማድረግ ቀንና ሌሊት በተሰራው ስራ የፈራረሱ የአየር ኃይል ቤቶች መጠገን ማስተካከል ብቻ ሳይሆን አዳዲስ ተቋማት እንዲገነቡ፣ መላ የአየር ኃይል ካምፕ ሙሉ በሙሉ እንዲታደስ፣ አዳዲስ አቅሞቹም እንዲጨመር በማድረግ ዛሬ የእኛን ማሰልጠን ብቻ ሳይሆን የሌሎች አገሮችንም ሰልጣኞች፣ ፓይለቶች፣ ግራውንድ ቴክኒሽያኖች ተቀብለን ማሰልጠን የሚያስችል ከፍተኛ የማሰልጠን አቅም የተገነባበት አውሮፕላኖቻችን በብዙ እጥፍ ያደጉበት በዚህ 2 ዓመት ነው። በተለያዩ ስራ ዘርፎች የተመረቁና የማዕረግ እድገት ያገኙ አባላት ሀገርና ሕዝብ የጣለባቸውን ኃላፊነት ለመወጣት እንሰራለንም ብለዋል። ብዙ ነገር ነው ወደፊት የሚጠብቀን። ዛሬ እስከ ዛሬ ያለው ብቻ ሳይሆን ከዚህ በኋላ ብዙ ራሳችንን ለመጠበቅና አገራችንን ለማስከበር ራሳችንን ብቁ አድርገን መጠበቅ እንዳለብን ነው የምናምነው። በተማርኩት ትምህርትና በሰለጠንኩት ሙያ እናት ሀገርን ከውጭ ወራሪም ቢሆን ከሀገር ውስጥ አሸባሪዎች መመከትና መጠበቅ ነው የሚፈልገው። ኢትዮጵያ በእርግጥ ያለችበትን ሁኔታ አውቃለሁ። ያው እኔም የበኩሌን ሳይደክመኝ ሳልል ለማገልገል ዝግጁ ነኝ። በህልውና ዘመቻው ወቅት በግዳጅ ላይ የተሰዉ አባላትም የተዘከሩ ሲሆን የተሻለ የስራ አፈጻጸም ያሳዩና የስራ ጊዜያቸውን የጨረሱ የአየር ኃይል አባላትም የማዕረግ እድገት ተሰጥቷቸዋል። አሸባሪው ህወሓት የቀረበለትን የሰላም አማራጭ የማይቀበል ከሆነ ተገዶ ወደ ሰላም እንደሚመጣ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። አሸባሪ ቡድኑ በትግራይ ህዝብ ላይ ታሪክ ይቅር የማይለው ውድመት ማድረሱንም ገልጸዋል። ብርሃኑ እያየው
አሸባሪው የህወሓት ቡድን በሀገር ላይ ያደረሰው ሰብአዊ፣ ቁሳዊና ኢኮኖሚያዊ ጉዳት ከፍተኛ ነው። የቡድን በሀገር ላይ ያደረሰው ጉዳት እንዳለ ሆኖ እታገልለታለሁ ለሚለው ህዝብ ያበረከተለት ስጦታ ውድመት መሆኑን ነው ፊልድ ማርሻል ብርሃኑ ጁላ የተናገሩት። ጦርነት የሚያካሂድ ሀገር ያው መጎዳቱ አይቀርም፣ ግን የከፋ ጉዳት የተከናነበው ራሱ ነው። የጉዳቱ ሰለባ የሆነው ደግሞ የትግራይ ህዝብ ነው። በትግራይ ህዝብ ላይ ያደረሰው ኪሳራ በጣም ከፍተኛ ነው። ያስጠፋው የሰው ህይወት በጣም ለመናገርም የሚዘገንን ነው። ስለዚህ የትግራይ ህዝብ መክሮበት፣ ወያኔም ብዙ ጊዜ ይሳሳት ስለነበረ ስህተት በስህተት ላይ የጨመረ እንዳይሄድ ጊዜ አግኝቶ እንዲያስብ፣ ከዛ የኢትዮጵያ ችግር በሰላማዊ መንገድ እንዲፈታ ፋታ መስጠት አስፈላጊ ነው። እኛ መንግስት ነን፣ ሽፍታ አይደለንም። ይህ አሸባሪ ቡድን የደረሰበትን ኪሳራ እንዲገመግም ጊዜ ተሰጥቶትም ነበር። አሁን ደግሞ በውጊያ ወደ ሰላም የማምጣት የመከላከያ ስራ መሆኑን በአጽንኦት ተናግረዋል። ከአሁን በኋላም በዛው የሚቀጥሉ ከሆነ እኛ ወያኔን ለማጥፋት ወይም ተገዶ ወደ ሰላም እንዲመጣ ለማድረግ የሚያስችል ወታደራዊ ስራ ሁሉ እንሰራለን። ማንም ይከለክለን የለም። ግን በሶሻል ሚዲያ እየተመራን ጦርነት አናካሄድም። በአሸባሪው ህወሓት ቡድን ላይ የተጀመረው ጦርነት አለመጠናቀቁንም ገልጸዋል። የመከላከያ ሰራዊት የህዝብ አለኝታ ሆኖ እስከ መጨረሻው ለመቀጠል በሙሉ አቅምና ዝግጁነት ላይ መሆኑንም አመልክተዋል። መከላከያ ሰራዊታችን የሀገራችን ደህንነት የመጨረሻ ምሽግ እንደመሆኑ መጠን ምሽግነታችንን ሚና ለመጫወት ራሳችን እናጠናክራለን፣ እንሰለጥናለን፣ እንዘጋጃለን፣ ኃይላችንን እናፈረጥማለን። የማይደፈር መከላከያ ያለው አገር እንዲሆን እናደርጋለን። የአሸባሪውን ህወሓት ድርጊት ለማስቆም ሁሉም የመከላከያ ኃይሎች በቅንጅት እየሰሩ መሆኑን ጠቅላይ ኤታማዦር ሹሙ አረጋግጠዋል። ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ፣ ለወገኖም ቅርብ መሆኑን ያሳይ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም ዋሌት ሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅብዎ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘብዎን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። እነ ዮሐንስ ይባላሉ። የዘሉክ ኢንቴሪየርስ መስራችና ዳይሬክተር ነኝ። ዘሉክ ኢንቴሪየርስ አብዛኛውን ፒጃማዎች፣ የሴትና የልጆች ላይ ፎከስ አድርገን እየሰራ እንገኛለን። ኮቪድ ከመግባቱ በፊት ወደ 23 በላይ ሰራተኞች የሚያስተዳድር ድርጅት ነበረ እና ልክ ያው በሽታው እንደገባ ከግማሽ በላይ የነበሩ ሰራተኞች መልቀቅ ነበረብን። ሁሉም ሰው ተከትቦ ሌላ ወደ ሌላ ሰው የማስተላለፍ ቻንሱን ቢቀንስ ለራሱም ሴፍቲ ቢጨምር እሱን እመክራለሁ። እኔ ራሴን ካልጠበኩኝ የማገኛቸው ማህበረሰቦች አሉ፣ እነሱንም በማሰብ ራሴን መጠበቅ አለብኝ ማለት ነው። ሁላችንም ተከትበን የኮሮናን በጣም በቀን ብንቀንስ ደስ ይለኛል። ኮቪድ ያስተማረኝ ነገር ነገሮችን ፕላን ቢ ሁሌ ማዘጋጅቶ መንቀሳቀስ እንዳለብኝ እና እጅ አለመስጠትን አስተምሮኛል። Thank you.
ተመልካቾቻችን ዜናዎቻችን ይቀጥላሉ። ቀጣዩ ዜናዎቻችን ባድዋ በዓል ዙሪያ የሚያተኩር ይሆናሉ። ደጃማች ባልቻ ሳፎን ጨምሮ ያልተነገረላቸው ያድዋ ጀግኖች የፈጸሙትን የጀግነት ታሪክ የሚዘክር ቋሚ መታሰቢያ ሊኖር እንደሚገባ ተገለጸ። ጀግነትን ከፈጸሙ አርበኞች ትውልዱ አንድነትን በመማር ለሀገር መስራት እንደሚገባውም ተመላክቷል። አቤል ሙሉጌታ። ከዛሬ 126 ዓመታት በፊት ባድዋ ተራራ በኢትዮጵያን ጀግኖች በጣሊያን ቀኝ ገዢ ወራሪ ላይ የተገኘው ድል ለመላው ጥቁር ሕዝብ አዲስ ታሪክን ሲያስመዘግብ፣ ለወራሪ ነጮች ደግሞ ቅስም ሰባሪም ሆኗል። አውሮፓውያን አፍሪካን ለመቀራመት ባወጡት የቅርጫ ዕጣ ኢትዮጵያ ለጣሊያን ደርሷትም ነበር። ይህንን ለማሳካትም በሰሜን በኩል ወራሪው የጣሊያን ጦር ኢትዮጵያን ቢወርም በኢትዮጵያውያን የጠነከረ ክንድ ባድዋ ላይ ሽንፈቱን ቀምሷል። ከመሰረቱ ከመጀመሪያውኑ ሲወለድ ይህ ህዝብ የኢትዮጵያ ውስጥ ያለው ህዝብ ከጫፍ እስከ ጫፍ ጀግና ነው። አይበገርም። ለሰው አለመገዛት አለመገዛት ነው ዋናው ነገር እነሱ ያላቸው ዋናቸው። ከዛ በፊት ኢትዮጵያ ህዝብ በተበታተነ ትግል ውስጥ ነው የነበሩት። ይህ አድዋ ታሪክ ኢትዮጵያ ታሪክ የሆነችበት ምክንያት ኢትዮጵያ አንድ ሆነ። ከዛ በፊት ሁለት ዓመት በፊት በ1886 አካባቢ ኢትዮጵያ አንድ በማድረግ አጼ ምኒልክ ብዙ ስራ ሰርቷል። ኢትዮጵያ ወደ አንድ ባይመጡ ኖሮ ያቺን አድዋን ይሸነፋሉ። በትንሽ ነገር ነው፣ ምንም ሳይገፉ ነው ይህን ድል የሚያጡት። እና ኢትዮጵያ አንድ ስለሆነች ነው አድዋን ያሸነፍ ነው። በዚህ የነጻነት ጦርነት ላይ ደማቅ ታሪክን ካስመዘገቡ ጀግኖች መካከል ደጃዝማች ባልቻ ሳፎ አንዱ ናቸው። በ1854 ዓመተ ምህረት ቀኝራ ለቡ በተባለ በሁሊሶ ዙሪያ የሚገኝ ቦታ ውስጥ እንደተወለዱ የታሪክ ድርሳናት ያሳያሉ። ባልቻ ሳፎ ወይም ባልቻ አባ ነብሶ፣ ሌሎችም አርበኞች ከዚህ ከሸዋ ውስጥ በመነሳት ባድዋ ጦርነት በነበረው ጊዜ ላይ የነበራቸው ተጋድሎ ከፍተኛ እንደሆነ የታሪክ ድርሳናት ያሳያል። በተለይ ባልቻ አባ ነብሶ በባድዋ ጦርነት ዘመን ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ተብሎ የተዘመረላቸው ድንቅ አርበኛ እንደነበሩም ታሪክ ይመሰክራል። ደጃዝማች ባልቻ ሳፎ ካድዋው ጦርነት 1888 አንድ ዓመት አስቀድሞ በ1887 የመድፎች ጠባቂ አዛዥ ሆነው መሾማቸው የመሳሪያዎቹ እውቀት እንዲኖራቸውም አስችሏል። በጦርነቱ ወቅትም ፊት አውራሪ ገበየሁ ሲሰዋ ደጃዝማች ባልቻ ሳፎ ወራሪውን ኃይል በመድፍ ያተራምሱት ያዙ። የጀግኖች ታሪክ ለአሁኑ ትውልድም ብዙ ነገርን የሚያስተምር እንደሆነም ተመላክቷል። ይሁንና ታሪካቸው በአግባቡ ሊዘከር ይገባልም ተብሏል። አድዋ ላይ ደግሞ እነኚህ ጀግኖች ትልቅ ተጋድሎ አድርገዋል። የነሱ ተጋድሎ ነው ዛሬ እኛ ላለንበት ደረጃ ልንበቃ የቻለው። ታሪካቸው ደግሞ ከዚህ የበለጠ ሊወደስ ይችላል ነበረበት። አሁን እርግጥ በዚህ አካባቢያችን ላይ እንደሚታየው የባልቻ አባ ነብሶ መንገድ ተብሎ ተሰይሟል። ባልቻ አባ ነብሶ እንግዲህ ባድዋ የታወቀ ታዋቂ የሆኑ ጀግና ናቸው። እንደ ጀግንነታቸው ግን ብዙ አልተሰራላቸው። በአካባቢያቸው ላይ እንደ ሀውልት ቢሰራላቸው የበለጠ ራሳቸውን ይገልጻል። ቀደም ሲል እንዳልኩት ደግሞ እንደ ሀገር የታሪክ ሰዎች የጀግንነት አርበኞችን በደንብ ታሪካቸው ሲወሳ ዛሬም ላይ ሌላ ጀግና እንድናፈራ ምክንያት ይሆናል የሚል ሀሳብ ነው ያለኝ። በተለይ ትውልዱ ታሪኩን በአግባቡ እንዳይረዳና እንዳያውቅ የማድረግ ስራዎች ሲሰሩ እንደነበርም ተመላክቷል። እኔም ይቆጨኝ ይህ ሁሉ ጀግኖች ከ60 በላይ ናቸው። ከደቡብ ራሻ ብቻ ባነሳል ጀግኖች የተሰዉት ማዕረግም ያላቸው ብዙ ስራ የሰሩት ብዙ ሰው አያውቃቸውም። ለምን ትናንት የነበሩት አሁን በእድሜ እየሄዱ ነው የሄዱት። በመሀል ላይ የነዛ ታሪክ መሬት ደርሶ ይፋ ሳይወጣ የበፊቱ ጀግኖች በጠላትነት እንዲፈረጁ ነው የተደረገው። በዚህ 27 ዓመት ውስጥ በደቡብ ምዕራብ ሸዋ ዞን ባድዋ ጦርነትም ይሁን በፋሽስት ወረራ ዘመን የነበሩ የአካባቢው ጀግኖችን የሚዘክሩ ስራዎችን ለመስራት እቅድ እንዳለም የዞኑ ባህልና ስፖርት ጽሕፈት ቤት ገልጿል። ደጃዝማች ባልቻ ሳፎም ይሁን ፊታውራሪ ሀብተ ጊዮርጊስ በዚህ ባድዋ ድል ላይ ከፍተኛ መስዋዕትነት የከፈሉ ሰዎች ናቸው። ይሁን እንጂ እንደ አገራችን የተሰሩ ነገሮች የሉም ባይባልም ያው እነዚያ ከሰሩት አንጻር ስናስተያይ ይመጥናቸዋል የሚባል ነገር አይደለም ማለት ነው። ነገሮችን ለመስራት እያሰብን ነው። እንግዲህ በሀሳብ ደረጃ ለምሳሌ የባህል ማዕከልን በመገንባት በእነዚህ ባህል ውስጥ
አደራሾችን በእነዚህ ጀግኖች እንዲሰየሙ እንደዛውም በሰሩት የእድል እንትን የሚመጥን ሀውልትም እንዲሰራ በመነጋገር ላይ እንገኛለን ማለት ነው። ደጃዝማች ባልቻ ሳፎ ካድዋ ድል በኋላ ወራሪው የፋሽስት ጦር 40 ዓመታትን ቆጥሮ ኢትዮጵያን ለመውረር ሲመለስም በጀግንነት የተፋለሙ የነጻነት ትግልንም በመስዋዕትነት ያጣጣሙ ጀግና ባለታሪክ ናቸው። በግንባታ ላይ የሚገኘው የአድዋ 00 ፕሮጀክት 80% ደርሷል። ፋሲካ ያለ በዚህ ጉዳይ አጠናቀረችው ዘገባው። አድዋ 00 ኪሎ ሜትር ፕሮጀክት የትውልድ ሞቶ ላቆየውና አለመገዛትን ላጸናለት ታሪክ የሚያቆመው ሐውልት ሆኗል። ግንባታው ከተጀመረ ሁለተኛ ዓመቱን ያስቆጠረው ፕሮጀክቱ አድዋን በኪነ ህንጻ ለመወከል ከፍተኛ ጥረት እንደተደረገበት የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር መሬሳ ልኪሳ ተናግረዋል። ፕሮጀክቱ አድዋን ከተራራው ጋሻና ጦሩ ጀምሮ በጦርነቱም ሆነ በድሉ የታዩ ክስተቶችን የሚያካትት እንደሆነም ተገልጿል። አድዋን ያሸነፍንበት ሐሳቡ ጥንስሱ ከዚህኛው አሸነፈን ይሄንበት ቦታ ስለሆነ አድዋ 00 ኪሎ ሜትር ሙዚየም ተብሎ ነው የተሰየመውና በውስጡ የተለያየ ኩነቶቹን ማስተናገድ እንዲችል ተደርጎ ነው የተሰራ። በውስጡ እንግዲህ አድዋ ያሸነፍንባቸው ነገሮች ከመጀመሪያ ከሐሳቡ ማለት ነው ከጥሪው ጀምሮ አሸንፈን መተን ድሉን እስከምናበስር ድረስ የተደረጉ ድርጊቶች አሉ። አንደኛ የጥሪው ነው። ጥሪው የተደረገበት ቦታ የተሳተፉ ጀግኖች አሉ። ጦር መሪዎች እንዴት እንደነበሩ፣ አርት ጋለሪዎቹ እንዴት እንዲሁም ደግሞ ስንጠቀምባቸው ታክቲኮች ለማሸነፍ ያደረግንባቸው እዚህ ውስጥ ተቀርጸዋል ማለት ነው። በተጨማሪ የአድዋ ተራራ ለራሱ እዚህኛው ህንፃ ውስጥ እንግሬፍ ሆኖ ይቀመጣል ማለት ነው። ፕሮጀክቱ አድዋን ከመዘከሩም ባለፈ የርቀትና አቅጣጫ መለኪያ መነሻ ስፍራም እንደመሆኑ ሁሉም ከዚህ ይጀምራል የሚል ጽሑፍ እንደሚኖረውም የተገለጸው በወቅቱ የነበሩ ሁኔታዎችን ዛሬ ላይ ሆኖ ለመረዳት እንዲያስችል ተደርጎ ኪነ ህንፃው በጥንቃቄ እየተሰራ መሆኑም ተገልጿል። አድዋ ማለት ምን ማለት እንደሆነ ፋይዳው ትልቅ ስለሆነ ስለ አድዋ የሚመለከታቸው አካላት በሙሉ ከዲዛይኑ ጀምሮ እንዲሳተፉበት ተደርጓል። የኢትዮጵያ አርክቴክቶች ማህበር፣ የአርበኞች ማህበር፣ የተለያዩ የዲዛይን ባለሙያዎች በሙሉ አስተያየት ሰጥተውበት ተተችቶ ከዛም ወደ መጨረሻው የዲዛይን ክፍል ተሸጋግሮ ስራው የተሰራበት የተጀመረበት ፕሮጀክት ነው። በዋናነት አድዋ ጋር በተያያዘ አድዋ ላይ በ1888 ኢትዮጵያውያኖች እንዴት ነው የነበሩት? ህብረታቸው እንዴት ነው የነበረው? ከየት መጥተው ነው አድዋ ላይ የተሰባሰቡት? በጣሊያን በኩልስ የነበረው ሁኔታ እንዴት ነው? መነሻውስ ምንድን ነው? መጨረሻውስ ምንድን ነው? የሚሉትን ነገሮች በግልጽ ከዚህ በፊት በተሻለ መልኩ መልእክቱን ለማስተላለፍ ታስቦ እየተሰራ ያለ ፕሮጀክት ነው። ፕሮጀክቱ ታሪክን በልበ ሙሉነት ለመናገር የሚያስችል የአንድነት ኃይል በመሆኑ ዛሬም በዚህ ዘመን ይህንን አስበን እንድንጠነክር ያስታውሰናል ይላሉ የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ሚሬሳ። አድዋ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ነው፣ የጥቁር ህዝቦች ኩራት ነው። ይሄኛውን ለመግለጽ ደግሞ እንብርት በሆነው መነሻ በሆነው ላይ ይሄኛው ህንፃ ተገንብቶ ታሪክን በእውነት የማሳየት ማለት ነው። የተጻፉትን ኩነቶች በአርት በእውነትም የመግለጽ ያክል ስለሆነ አድዋ 00 ኪሎ ሜትር ፕሮጀክት ትልቅ አስተዋጽኦ ይኖረዋል። ፕሮጀክቱ 80% ያህል መጠናቀቁ የተገለጸ ሲሆን የከተማዋንና የአካባቢውንም ገጽታ በተለየ መልኩ እንደሚቀይረው ይጠበቃል። አንቺኮ ድንቅ ነሽ ሀገር የምትመሪ ትውልድ የምትፈጥሪ ነገን የምትሰሪ ታታሪ አንቺኮ ድንቅ ነሽ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ሳካ ህልምሽም ይሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ
እለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ። ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ 260 የማትሪክ ውጤቴ እንደ ጭፈራው አልሆነም ባክሽ። እኔ ምልሽ ያለፈው ሰው ይደውልልሻል እንዴ? እንደኔ ሌላ አግኝቷል መሰለኝ ጠፍቷል። ምን ነው ተደባብራችሁ እንዴ? ለኔማ መስፍኔ ደውሎልኝ ነበር። እንደተለመደው ቅዳሜ እንገናኝ ብሎኛል። እኔንም ይጨምራል። አንድ የሚያምር ጓደኛ ይዞት ይመጣል። ላስተዋውቅሽ እንዴ? እኔ ግን ጓደኛ የሆነ ነገር እያሳሰበኝ ነው። ምን? ከተለያየ ሰው ጋር በተገኘ አጋጣሚ ሁሉ አንሶላ መጋፈፍ። ሄዶ ምን ኤችአይቪ። እውነቷን እኮ ነው። እስከ መች ድረስ ነው ለህይወታችሁ ዋጋ ማሰጡት? ራሳችሁን ጠብቁ እንጂ። ስትይ ምን ለማለት ነው? ማለትማ ትምህርታችሁን እስክጨርሱ ድረስ ለኤችአይቪ ከሚያጋልጣችሁ ባህሪ መራቅ፣ ትምህርታችሁን ከጨረሳችሁ በኋላ ተመርምሮ መወሰን፣ መወሰን ካልተቻለ ኮንዶም በአግባቡ መጠቀም፣ የተጋለጠ ባህሪ ካላችሁ ተመርምሮ ራስ ማወቅ አስፈላጊ ነው። በሀገራችን በአሁኑ ሰዓት ወጣቶች ለኤችአይቪ ባላቸው የግንዛቤ አናሳነትና ቸልተኝነት የተነሳ ለቫይረሱ በሚያጋልጥ ባህሪያትና ተግባራት ተጠቂዎች ናቸው። ስለ ኤችአይቪ ያለንን ግንዛቤ በማስፋት ራሳችንን ብሎም ማህበረሰቡን ከኤችአይቪ እንከላከል። የጤና ሚኒስቴር። ቀኔን ደስ በሚል መንፈስ ጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝ ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል። ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይ ዜናዎቹን በድጋሜ እናስታውሳችሁ። የብልጽግና ፓርቲ የመጀመሪያውን ጉባኤ ከመጋቢት 2 ጀምሮ ሊያካሄድ ነው። የአድዋ ጀግኖች የፈጸሙትን የጀግንነት ታሪክ የሚዘክር ቋሚ መታሰቢያ እንዲኖር ሀሳብ ቀርቧል። አምስተኛ ቀኑን የያዘው የዩክሬንና የሩሲያ ጦርነት ለማርገብ ያግዛል የተባለው ድርድር ተጀመረ። የጋምቤላ ዩኒቨርሲቲ ከመምህራንና ከሰራተኞች የሰበሰበውን 1.6 ሚሊዮን ብር በላይ ለመከላከያ ሚኒስቴር ድጋፍ አደረገ። የዩኒቨርሲቲው ፕሬዚደንት ዶክተር ኡጁሉ ኢካክ ድጋፉን ለመከላከያ ሚኒስትር ዴታ ማርታ ሉዊጂ አስረክበዋል። ሚኒስትር ዴታ ማርታ ሉዊጂ ለተደረገው ድጋፍ አመስግነው ሁሉም ኢትዮጵያዊ ለሰራዊቱ እያደረገ ያለውን ድጋፍ መቀጠል አለበት ሲሉ ተናግረዋል። ተማሪዎች ብቁ ዜጋ ሆነው ከዩኒቨርሲቲ ሲወጡ ለሀገር ሰላም መፍጠርም እንዲችሉ የጋምቤላ ዩኒቨርሲቲ በመማር ማስተማር ስራም እያከናወነ ስላለው ተግባር ሚኒስትር ዴታዋ ምስጋና አቅርበዋል። ከዚህ ቀደምም ለመከላከያ ሚኒስቴር በንቅናቄ የተለያዩ ድጋፎች ሲደረጉ መቆየታቸው ይታወሳል። ተመልካቾቻችን ወደ አሁኑ ወደ ቢዝነስ ዘገባ ነው የምናልፈው።